ሄጅራቲዩብ ሄጅራቲዩብ የተለያዩ ዳዎችን ሲራዎችን የሳህቦችን ታሪክ ያግሩስትና ዓለም አቀፍ አንገብጋቢ ዜናዎችን ለኡማው ለማድረስና የሙስሊሙን ህብረተሰብ ግንዛቤ ለማሳደግ የሚሰራ የናንተው ቻናል ነው። እርሶም ሄጅራቲዩብን ሰብስክራይብ ላይክ እና ሼር በማድረግ አጅሩን ይቋደሱ። በሁሉም የዓለም አቅጣጫ የምትገኙ ይሄን በኢንተርኔት በፌስቡክ እንዲሁም ዩቲዩብ ላይ የምትከታተሉ ወንድሞቼ በአጠቃላይ የአላህ ሰላም እዝነት ረድኤት ሁላችሁ ላይ ይስፈንላለሁ። ከመቼውም ጊዜ በላይ እዝነቱን ረድኤቱን በረከቱን የሚያስፈልገን ሰላሙን የሚያስፈልገን ወቅት ነውና የሰላም ጥሪ የሆነውን እስልምና በዚህ ምድር ብቻ ሳይሆን በቀጣዩም ዓለም የመገናኛ የሰላምታ መገለጫ ያደረገውን ሰላም አለይኩም የሚለውን ሰላምታዬን አቀርብላችኋለሁ። አላህ ወፍቆኝ ከእናንተ ጋር በዚሁ ላይቭ በሆነ ስርጭት ላይ በመሳተፌ ደስ ይለኛል። ፕሮግራሙ እንዲሳካ ትልቅ ጥረት ያደረጋችሁ ወንድሞችን አደንቃለሁ። በተለይ ደግሞ እህቴን WhatsApp ላይ በተከታታይ ክትትል በማድረግ ያለብኝን ሐላፊና ጫናዎችን አትኩራ በመከታተል ትጋት ላደረገችው ወደቴ ትልቅ ምስጋናዬን አቀርባለሁ። አላህ እንዳሽን ይቀበለው። ዛሬ በሚተላለፈው ስርጭት ላይ ይሄን የኸይር ማዕድ በሚሳተፉት መላእክቶች ላይ ምስክርነቱን አግኝተሻልና አላህ ይቀበልሻል። እኔ አንድ ሐዲስ መግቢያ ባደረገው ደስ ይለኛል። ነብይ መሐመድ ሰለላሁ ዐለይሂ ወሰለም ان لله ملائكه سياحين في الارض الى الله ملائكه نالوت مدر لي عند توريست كقنيو دغرا ميزورو يبتغون حيلك الذكر ينزي سوتش علاما يتسطاتشو يسرا حلافينت عيل ممتلالفبتن بوتا مفلغن ملائكاوچ اندمتاقوت يتلاي يسرا درشا يتسطاتشو allo يترارا ملائكوچ allo ዘናብን የሚያወርዱ መላእክቶች አሉ። የሰው ልጆችን ruh ለመውሰድ የተሰማሩ መላእክቶች አሉ። ጧትና ማታ እኛን በመጠበቅ የሚቀያየሩ መላእክቶች አሉ። ከቀኝና ግራ ቁጭ ብለው ስራዎቻችንን የሚመዘግቡ እንዳሉ እናቃለን። መላእክቶች የተለያየ የሥራ ኃላፊነት አላቸው። እነዚህኞች ደግሞ ስፔሻል የሆነ የሥራ ኃላፊነት የተሰጣቸው ናቸው። የሥራ ድርሻቸው ወቀት የሚስተላለፍበትን ቦታ መታደም መክበብ ነው። ታዲያ አንደኛው መላእክት ይሄን ነገር ፈልጎ ሲያገኘው ሌሎችን ይጠራቸዋል። አሉሙ ኢላ ቡግየቲኩም ስትፈልጉት ወደ ነበረ ጉዳይ ኑ ይላቸዋል። ተጠራርተው ይሰባሰባሉ። ለአመሯችሁ ምስል ይከሰት ዘንድ ጉንዳልን ተመልክታቸዋል። ትንሽዬው ጉንዳል ልክ ወይም ጉንዳኖች ከሆነ ቦታ አንደኛው ስኳር ወይም ስጋ ነገር ሲያገኝ ተመልሶ ይመጣና ጓደኞቹን ይጠራል። ይጠራና ይሰበሰባሉ። አጥንቱን ወይ ስጋውን በአንድ ላይ ከበው ሲመገቡት እንመለከታለን። ከዚህ በተላቀ ስዕል አመራቸው ላይ ከስቱት አንዱ መላእክ አንዱን ይጠራውና ይሰበሰባሉ። አንዱ ባንዱ ላይ ክንፉን እየዘረጋ ወደ ላይ ይሰበሰቡና የመጀመሪያው ሰማይ ላይ ሲደርሱ አላህ ያወቀ ይጠይቃቸዋል። ባሮቼ ምንድነው የተሰበሰባችሁ? ጌታችን ሆይ አንተን የሚያወሱ ስላንተ ዲን የሚወያዩ ሰዎችን አገኘን ለዛ ነው። ስለምን ይጠይቁኛል? ጀነት እንድታስገባቸው። ጀነቴን አይተዋታል? አይ አላየዋትም። ቢያዩዋትስ ይላቸዋል አላህ። ቢሆንማ ጥያቄያቸው በጣም ያይል ነበር። ከዛም ደግሞ ይጠይቃቸዋል ከምን ተጠብቀን ይላሉ። ከቅጣት ከሳት ተጠብቀን አይተዋታል እንዴ ሳቴን አላየዋትም በያዩዋትሳ በያዩትማ በጣም ተጠብቀን ብለው ይማጻም ነበር። ከዛ አላህ አንድ ዋስትና ይሰጣል። መላእክቶች ሆይ ለእናንተ ቃል ገባላችኋለሁ እኔ እነዚህን ሰዎች ኃጢአታቸውን ወንጀላቸው ምሬያለሁ የሚፈልጉትን ጀነትን ሰጥቻለሁ ከሚፈሩት ሳት ተብቂያቸዋለሁ ይላል። ታዲያ ይሄ ሲባል ይሄ አዋጅ ሲነገር
መላእክቶች üst አንደኛው ሐሳብ ያቀርባል አላህ ወይ ይላል ለጌለ ፈጣሪ ለአላህ ከነሱ ማልኩ ለዚህ አጀንዳ ለመጣል ጉዳዩ ሌላ ይሆን ግን እነሱ ሲማማሩ አብሮ የታደመ ብሎ ያቀርባል አላህ አንድ ውብ መልስ ይመልሳል رحمتون ازنتون المياساي تسقاون المياساي مدس هم قوم لا يشقى بهم جليسهم نزي سوچ ناتشو نرسوني تقوداني الدل بيساي خونم للي الاجندان بمتا عبرري من الريوالو إلى الله تنياهون هين حديث مقبعي عاد الرقود هين بزوك زي سننا قرو فيت لفيت مسجد ليلة بيتم الرقود عواوج عليهم ትምርቶችን سنستمر ነው መላእካን ይከቡና ለምንለው አሁን ግን ማስተላልፍላችሁ እኔ አዲስ አበባ ሁኘ እናንተ ከፈሏችሁ እንግላንድ ውስጥ ሌላው ሲውደን ሌላኛው አሜሪካ ሌላው ካናዳ ሌላው አረብ ሀገራቶች ከተለያየ ዓለም አቅጣጫ ናችሁ ያላችሁ ይሄን መላእካን በምን መልኩ ነው ወደ አላህ የሚያቀርቡት እንዴት ነው የውቀት ሽግግሩን የሚታደሙት ይሄ ለኔ ተአምር ነው አላህ በችሮታው የሚፈጽመው ተአምር እንደሆነ ይስማኛልና እናልባትም ከሁሉም የዓለም አቅጣጫ መላእካን ከበውን አላህ ሲያዩ ተመረዋል ከሚላቸው አላህ እንዲያደርገን እለምናለሁ ረመዳን ነው ወንጀላችን አላህ ይማረን ወንጀለ ብዙ ነን አጣያታችን እጅግ በጣም ብዙ ነው አላህ ወንጀላችን ይማረን ከመንፈራቸው ሁሉ ከዱንያ ኪሳራዎች ይጠብቀን ያኸራ ስኬት አላህ ይግጠመን ላለው ወራጆቼ አሁን መግቢያችን ላይ ቁርአን ያነበበልን ወንድማችን የተከሰው አንቀጽ ለነግግሬ መንደርደሪያ ባረገው ደስ ይለኛል ነብዩላህ ሙሳን የተከሰለን ነብዩላህ ሙሳ ትልቅን ሐላፊነት ሲሰጣቸው በኒ እስራኤሎችን የእስራኤል ልጆችን በ ፈርዖን የጭቆና ቀንበር ውስጥ ነበሩና እነሱን ለማውጣት ይሄን ተልእኮ ሲሰጣቸው ወደ አላህ ተማጽኗቸውን አቀረቡ። የመጀመሪያ ተማጽኗቸው ረብ ሽራህ ሊ ሰድሪ አለ። ጌታዬ ሆይ ልቦናዬን ክፈትልኝ አለ። ተልክ ተማጽኖ ነው። ልቦና ለእውነት ሲከፈት ልቦናውስ ኮንፊደንስ ሲገባ ልቦናውስ በምትናገረው በምትጣራው ጥሪ እርግጠኝነት ሲታተብ ትልቅ ነገር በጣም የገረመኝ ግን ነብዩላህ ሙሳ ይሄን ዱዓ አድርገው ነው አላህ የሰጣቸው ነብዩና መሐመድ ሰለላሁ ዐለይሂ ወሰለም ታላቁ መልእክተኛ የነብያት መቋጫ የመልእክተኞች ሁሉ ፈርድ አስኳል የሆኑት ረሱልን ግን አላህ ሳይጠይቁ ነው የሰጣቸው ዓለም ነሽራህ ለከ ሰድረክ ይላቸዋል انت محمد لبونه انا الكفتن له it was a gift سايطيقو يتسطاتو ستوتا نو ينيا نبي عليه الصلاه والسلام تاريا ሁላችንም በእያለንበት ዓለም አቅጣጫ ሆነን በርሳቸው ላይ ሰላዋትን እናወርዳለን اللهم صل وسلم وبارك على نبينا محمد واله واتباعه الى يوم الدين ابي الله موسى كادرغوت دعاء وسط البرنامجاችንን ራስ ይዞልናል منالو وجعل لي وزيرا من اهلي ايهن تولد النصاي ماوطات غزو بتشاين አልችለው ስለዚ አጋጅ የሆነ ይዘንድ ከቤተሰቤ ረዳት አድርግልኛል وزيرا من اهلي ማነናሉ هارون اخي ወንድሜ هارونና ግልሰና ወንድማቸው هارون አንደበተ ረቱ ነበርና ነብይላህ ሙሳ ደግሞ ከልጅነታቸው በገጠማቸው አንድ ክል አንደበታቸው ትንሽ ያዝል ነበር ስለዚህ የግድ መልእክታቸው በግልጽነት የሚያስተላልፍ ሰው ይፈልጉ ነበርና ምናሉ ጌታዬ ሆይ ሃሩንን ወንድሜን አጋዥ አድርግልኛል ትልቅ መልእክት አለው ውስጥ ላይ ሁለት መሰረታዊ መልእክት ነው ይታየኛል አንደኛ ዑለማዎቹ እንደሚሉት ኢብኑ ከሲር ይመስልኛል ያው የቀልባቸውን ንጻት ያሳያል በሰው ልጆች ታሪክ ውስጥ ይላል አማላጅነትን ጠይቀው ነብይነትን ያሰጡ ለወንድማቸው ነብዩላህ ሙሳ ናቸው ይላል አሁንኛ ባለንበት ህይወት مناልባት ወደ ውስጥም ተክሷለው ለአንድነታችን ጸር የሆነው አንዱ ህስድ ነው ማህለችን ውስጥ ያለ መጠላለፍ ህስድ ነው እርሳቸው ግን ህስድ አይደለም ለወንድማቸው ነብይነትን አስቀበሉ
እንደ አይነት አማላጅነት በታሪክ ሰምታችሁ ታውቃላችሁ። አንድ ሰው አማሉ ሥራ ሊያስከትር ይችላል። አንድ ሰው አማሉ ሰው ሊድር ይችላል። ሽማግሌ ሆኖ ሁሉ ለሰው ትዳር ሊመሰርት ይችላል። ብዙ ነገር ሊሰራ ይችላል። አማሉ ሰው ሊያስፈታ ይችላል። ብዙ መልካም ነገሮች አሉ። አማሉ ግን ነብይነትን ያሰጡ ነብዩላህ ሙሳ ናቸው ያሉ ግን ከቴሪ መስኛል ባልሳሳ ክላልባት ወደ ውስጥ ከመንመጣበት አንዱ አጀንዳ ስኖ አንድነትን ከሚበላው መጥፎ ብል ውስጥ ህስት ነው። አንዱ ላንዱ እንቅፋት የመሆን አንዱ አንዱን ለማጥፋት እንቅልፋት ጦም የሚያደርበት የምቀኝነት ማማ ላይ እንገኛለን። ነብዩላህ ሙሳ አለይሂ ሰላም وجعل لي وزيرا من اهل هارون اخي لمن هارون اسفلغاچو اشدد به ازري اتنكري بسوال واشركه في امري بسطهنم تزازلين اغارو لمن كيل سبحك كثيرا يبلط انتن ببذات بدناوسا ونذكرك كثيرا انك كنت بنا بصيرا وندم لمن اسفلغال يبلط الله لماملك አንድነት ለምን ያስፈልጋል? የበለጠ አላህን ለማውሳት አንድነት ያስፈልጋል። ለኢስላም አስተዋጽኦ ለማድረግ ሀገርን ከመበታተኗ አደጋ ለመጠበቅ አብሮነት አንድነት ወሳኝ። ወዳጆቼ journey for togetherness ብለን በጀመርነው የአብሮነት ጉዟችን ላይ አንድ ሁለት ነጥቦችን ብለን እንደርደር። በአላህ ፍቃድ ከእናንተ ጋር ሙሉ የሆነ የአንድ ሰዓት ቆይታ ይኖረኛል ወይም በእናንተ በእንግሊዝ አቆጣጠር እስከ 3 ሰዓት ተኩል ድረስ አብሬ ቆይታ አረጋለሁ በእድንላ። አንድነት እስልምና ትልቅ አጽንኦት የሰጠው ጉዳይ ነው። አብሮነት የሰው ልጅ ስሬቱ ማህበራዊ እንደሆነ እስልምና ጠንቅቆ ያምናል። የሰው ልጅን በተለይ በስነ ለውጥ ትምህርት ላይ ስናስተምር ትሬኒንጎችም ስንሰጥ dependency የምንለው phase አለ ጥገኝነት የምንለው አንድ ሰው በሌላው ጭንቅላት ማሰብ የሌላው ተጎታች መሆን ጃሩን ወመጅሩ መጅሩ ተሳቢ የሆነ ሰው አለ ሌላው ህይወቱን define የሚያደርግለት ሰው አለ dependency እንለዋለን ይሄኛውን phase ከዛ እንዲወጣ ምንፈልገው level ግን በትሬኒንጎቻችን ወደ independency ነው በራሱ መብቃቃት the i paradigm ይባላል። የቀድሙ the you paradigm አንተ ሰብል አንተ መራኝ አንተ ባልከኛ አቅጣጫ የራሱ ህይወት ግብ የሌለው የሌላው ተሳፋሪ ማለት ይሄ the i paradigm ይባላል። ሁለተኛው the youth paradigm ነው የመጀመረው። ሁለተኛው independence ሲሆን ደግሞ the i paradigm ለህይወት የወሳኙ ነኝ የህይወት ግብ የምቀርጸው ነኝ በማምንበት ጉዞ ሆዳለው ምን ነው የራሱን ግብ ቀርጾ በራሱ ተማምኖ ኮንፊደንስ ኑሮት ሰልፍ ስቲም ኑሮት እንዲሄድ ምን አስተመረው ትምርት ነው። ግን ይሄ ማለት ሰዎች በምን ይተረጉሙታል በተሳሳተ መልኩ በቃ በራስ መብቃቃት ከሌሎች መራቅ ከጀማ መሸሸት አይደለም። ፌዙ አላለቀም። ሶስተኛው ምዕራፍ ኢንተርዲፔንደንስ dependency አለ independence አለ የመጨረሻው interdependence አብሮነት የአብሮነት ጉዞ ማለት the we paradigm ማለት የጋራነት አብሮነት መሰባሰብ አብሮ መቀናጀት መስተጋብር ማለት ይቀርታ። ወዳጆቼ እስልምና ለዚህ ያብሮነት ተስስር ትልቅ ቦታ ሰጥቷል። በሚያሳዝነው መልኩ ሌሎቹ የተለያየ አቋም ኖሯቸው በአቂዳ አቋማቸው ላይ በእምነት አቋማቸው ላይ በአይዲዮሎጂ በአስተሳሰብ ምህዳራቸው ላይ ተራርከው ለአንድ ዓላማ ግን ተሰልፈው እናገኛቸዋለን። እናልባትም እነሱ መሃል 99% ልዩነት ይያላቸው በቀረቻቸው 1% አንድነት ውስጥ አንድ ሆነው እናገኛቸዋለን። ዩናይትድ ኔሽንስ ሲባሉ ተሰማል። ሰፊ የሆነ የአስተሳሰብ ልዩነት አለ ግን ደግሞ መታስተሳሰር አንዲት ነገር ትኖራለችና እዚች ላይ ብቻ ተጠደው ተመለከታቸዋለን።
እየቀጠልኩ ነው ድምጽ ተቋርጦ አይደለም እና ወዳጆቼ ምናልባት ሊንኩን ልካችሁ ልክ ሆነ ፌስቡክ ላይ ሼር እንድናደርገው አይ ሲንክ ዱሙን ለክቀዋለሁ የቀረው የትኛው እንደሆነ አላውቅም ከጥታ ላኩልኝና በተለይ እህቴ በውስጥ መስመር ላኪልኝ ሼር አደርጋለሁ ፌስቡክ ላይ አርግዋለሁ ምናልባት ከዚህ በተሻለ መልኩም ይሁን ከሆነ ማለት ነው ለሁሉም በውስጥ መስመር ትልኪልኛለሽ እየተከታተልሽ ከሆነ I think so. I think matolinyal. I have to share it. Okay. So እነሱ 99% ተለያይተው አንዲት ባለቻቸው percent አንድነትን ፈጥረው በጋራ ሲጓዙ ይንመለከታቸዋለን። እኛ ጋር ደግሞ 99% የሚያስማሙን አጀንዳዎች ይያሉ። ቅርንጫፋዊ በሆነ አጀንዳ ሶፍ ለይተን ጀማዓ ለይተን ጎራ ለይተን በሚያሳዝን መልኩ እንገኛለን። በተወሰነ መልኩ ይሄ ክስተት ይሄ ዛሂራ ይሄ ክስተት እኛ መሃል ይታያል። አርካኑ ኢማን ላይ አንድ ነን አርካኑ ኢስላም ላይ አንድ ነን ሁሉም ሙስሊም በዚህ ይስማማል የሚለያይባቸው ነገሮች በዒልም መመዘኛ ቅርንጫፍ የሚባሉ ናቸው ዲቤት ስታደርጋቸው ውሃ ማይቋጥሩ ትልቅ ቫልዩ የማይሰጣቸው በዚህ ትውልድ ብቻ ሳይሆን በቀደምትም ትውልድ የሐሳብ ልዩነቱ ነው ግን አንድነትን ተጠብቀው የሄዱባቸው አጀንዳዎች ናቸው ግን እነዚህ ቅርንጫፋዊ አጀንዳዎች ሶፋ ለያያቸው ጎራ ሰርተው ተባድነው እንዲጣሉ አላደረጋቸው ልካሁንኛ ከመናየው مجلسው ላይ ከመናየው አይነት ክፍተት አንሰር አላደረሳቸው እኛ ፖለቲካው መህዳር ላይ በመናየው መልኩ እዛ ጥጋ አላደረሳቸው የአይዲያ ዲፈረንስ ሁሌም ይኖራል እነሱ ጋር መታየው አንድነት ከውጭ አሸብርቆ አንድነት ይመስላል ከውስጥ ግን አንድነት እንዳለ ሆነ ቁርአን ይነግረናል تحسبهم جميعا وقلوبهم شتى ستاعچو كوچ عندي مسلوال لبوناچاچو گن سمننا دبوب والتايال يتراراق نو يلال الله تحسبهم جميعا وقلوبهم شتى اكسبريشنو دي بتام تلك وقلوبهم شتى عم يتراراق ايديولوجياچو استساساباچو هلماچو گولاچو يتلال ግን ደግሞ ባብሮነት ብለው አብረው ሲሄዱ ታያቸዋል እኛ ጋር በርካታ የሆኑ አንድ የሚያደርጉ 99% ይያሉ ለ1% የተለያዩ ጎራዎችን ፈጥረን መለከታል እኛ እነሱ ጋር ያለው የአይዲዮሎጂ ልዩነት የአቂዳ ልዩነት የእምነት አመለካከት ሰፊ ነው ኢብኑ ከثير ወቁ የቁርአን ተንታኝ አንድ አባባል ይናገራል አንድ ነገር ነሳራዎችን ይላሉ 10 ነሳራዎች ሰብስበ በአንድ የእምነት አጀንዳ በጠይቃቸው ከ11 ይለያያሉ ይላሉ ገብታቸዋ ንትስከዚያ ፍንክችም ማለለም የመጣው ቢመጣ ከበጎ አላማዬ